ሰላም እንኳን ወደ ጉንዳን ሚዲያ በሰላም መጣችሁ። ዛሬ ኤሊያኖችን ታሪክ እናያለን። ሰብስክራይብ እና ላይክ በማድረግ እንጀምር። ከዋክብቶችን ቆጥሮ የሚያውቁ ሰው አለ? ሳይንቲስቶች ዩኒቨርስ ላይ ያሉት ጋላክሲዎች ከ2 ቢሊዮን እንደሚበልጡ አስቀምጠዋል። ከነዚህ ውስጥ ልክ እንደኛ ህይወት ያለበት ጋላክሲ ይኖር ይሆን? እነሱን እንደምንፈልግ እነሱም እኛን እየፈለጉ ይሆን? ያም ሆነ ይህ እኛ ካለንበት ምድር ጋላክሲ ለመድረስ 6000 ዓመት ይፈጃል። አንድ ኤሊያኖች መንኮራኩር ምድርን ከዞረ በኋላ አንድ ቦታ ያርፋል። ከመንኮራኩሩ ውስጥ አንድ ሰው የመሰለ ኤሊያን ይወጣል። ልብስ የሚባል ነገር አለበሰም ከአንድ ሀብል በስተቀር። ይህ ኤሊያን ሰላም መሆኑን አረጋግጦ ሲግናል ሲልክ በቅጽበት መንኮራኩሩ ሲመለስ እናያለን። ኤሊያኑ አንድ ጥምጣም ያደረገ ሰው ያገኛል። ቀረብ ብሎ እያስተዋለው እያለ የኤሊያኑን ሀብል ሰርቆት ይሮጣል። ኤሊያኑ ቢከተለውም ሊደርስበት አልቻለም። ሀብሉ ዝም ብሎ ተራ ጌጥ አልነበረም። ኤሊያኑ ወደ ሀገሩ ለመመለስ እንዲሁም መረጃ ለመላክ ብቸኛ መገናኛው ነበር። አሁን ኤሊያኑ የቀረው ሌባው ጥሎለት የሄደው ራዲዮ። ቤልጅየም ጀቡ የግጥም ፕሮግራም ለመታደም ቸኩላለች። ስትደርስ ግን ትኬት ተሽጦ አልቆ ነበር። ለመናደድ ስታሟሙቅ አንድ ልጅ አንድ ትኬት ይዞ አየች። እየሮጠች ወደ እሱ ስትሄድ ሌላም ልጅ እየሮጠ ሄዶ ነበር። ትኬት የያዘው ልጅ ዋጋው 100 ዩሮ ነው ሲላቸው በየተራ ለመግባት ወስነው የያዙትን በሙሉ አንድ ላይ ቢደምሩትም 4 ዩሮ ጎደላቸው። የሆነ ሽማግሌ ሰው ጋር ሂደው እንዲያበድራቸው ጠየቁ። እሱም ይሄድና መግቢያውን ትኬት ገዝቶ ራሱ ይገባበታል። ጀቡ በጣም ተናዳ ሰውየውን በአይስክሬም ስታበላሸው ጠባቂዎች ያባሯታል። ካመለጡ በኋላ ተቀምጠው ማውራት ጀመሩ። ዝግጅቱን ባለመታደሟ ቅር ቢላትም ሳርፋራስ እንድትረሳው አድርጓል። ራሷን አስተዋወቃ እሱም ሳርፋራስ እንደሚባል ለትምህርት እንደመጣ እና ፓኪስታን ኤምባሲ እንደሚሰራ ተናገረ። ለምን እዛ እንደሚሰራ ስትጠይቀው ምክንያቱም ፓኪስታናዊ ስለሆንኩ ይላታል። ፊቷ ሲቀየር አይቶም ምን ሆንሽ ፓኪስታናዊ በመሆኔ ነው የምትሆኙ ይላታል። በቃ እሺ ችግር የለም ብሎ ጥሏት ሲሄድ ትከተለዋለች። ከዛን ቀን ጀምሮ ሁሌም ይገናኛሉ። አንድ ቀን አታሏቸው የነበረውን ሽማግሌ ያገኙታል። ከያዙት በኋላ እናመሰግናለን ብለው ይስሙታል። ጀቡ ለቤተሰቦቿ ደውላ እንዳፈቀረች ትነግራቸዋለች። እነሱም ለማወቅ ጓጉተው ማን ይባላል ይሏታል። እሷም ገና ሳርፋራስ ይባላል ስትላቸው ሙስሊም ነው እንዴ ብለው ደነገጡ። አዎ አለቻቸው። ፓኪስታናዊ መሆኑንም ስትነግራቸው ምንም ማለት አልቻሉም። አባቷ ቄሱ ጋር ሊያገናኟት ሄዱ። ቄሱ ማለት ከልጅነቷ ጀምሮ በአባቷ ምክንያት የምታውቀው ሰው ነው። ከአባቷ በላይ ፊቱን ታውቀው ነበር። ሁሉም ቦታ የሱን ፎቶ ስታይ አትወደውም ነበር። አባቷ እዚህ ቄስ ጋር ነው ሊያገናኟት የሚሄዱት። እግራቸውን ከነካች በኋላ ሳርፋራስ ያታልልሻል፣ ይከዳሻል፣ አይጠቅምሽም ይላታል። እሱ ጥሩ ሰው እንደሆነና እንደማያታልላት ትናገራለች። ቄሱ ፓኪስታኖች ከማጭበርበር ውጭ ምንም እንዳላደረጉና ሳርፋራስ ደግሞ ገላዋን ለመጠቀም እንጂ ሊያገባት እንዳልሆነ እንዲሁም እንደሚሰወርባት አጥብቀው ተናገሩ። አባቷም ተመልሰሽ ነይ፣ አንድ ምሽት ካሳለፍሽ ዝምድናችን አበቃ ብለዋት እዛው እያለች ሳርፋራስ ይመጣል። ታፈቅረኛለህ ትለዋለች። አዎ በትክክል ይላታል። ነገ እንጋባለን፣ ቄሱ የጠነቆሉት ውሸት መሆኑን አሳያቸዋለሁ አለችው። በቀጣዩ ቀን ጋብቻውን ለመፈጸም ቀድማ ትገኛለች። አንዲት ሙሽራ ድመቷን እንድትይዝላት ትሰጣታለች። ወዲያው አንድ መልእክት ይመጣላታል። ስታነበውም እንዲህ ይላል፣ ጋብቻ ለማድረግ ሁለት ቤተሰብ መገናኘት አለበት። ሃይማኖት፣ ሀገር፣ ቤተሰብን ሀዘን ከተን እኔና አንቺ ደስተኛ መሆን አንችልም። እኔን ለመፈለግ እንዳትሞክሪ አዝናለሁ። ደብዳቤውን እዛው ጥላው ወደ ሀገሯ ትሄዳለች። ከስድስት ወር በኋላ አባቷም ቦታ አልሰጣትም ነበር። እንዲሁም አንድ የቲቪ ቻናል ላይ ስራ ገብታ ነበር። ብዙ ጊዜ ዜና ትፈጥር ነበር። በባቡር እያለፈች እያለ አንድ ቢጫ ሄልሜት ያደረገ ሰው ታያለች። ሁኔታውም ስቧት ነበር። ሰውየውም ሪሞት የጠፋበት ኤሊያን ነበር። ባቡሩ እንደቆመም ለሁሉም ሰው በራሪ ወረቀት እያከፋፈል ለጀቡም ወረቀቶች ሰጥቷት ያልፋል። ስታነቧቸው ይህ አማልክት ጠፍቶብኛል፣ ካያችሁ በዚህ አሳውቁኝ ይላል። ካከፋፈለ በኋላ ሌላ ባቡር ለመጠበቅ ቁጭ ይላል።
ጀቡ ለጓደኛዋ ይህ ሰው ታሪክ አለው እዚ መጣለሁ ብላ ተወርዳለች። ለምን ወረቀቶችን እንደሚያከፋፍል ተጠይቀዋለች። የፍለጋ ኬዝ እንዳለው ስራው እንዳልተሰራለት እንዲሁም የትኛው ዓለም ላይ እንደተቀመጠ አይታወቅ አላት። እሷ አይታው እንደሆነ ጠየቃት። አላየሁም ትለዋለች። ሄልሜት ለምን እንዳደረገ ስትጠይቀው ፈጣሪ ከርቀት ለይቶ እንዲያይ ነው ይላታል። ባቡሩ ሲቆም ለማከፋፈል ተነስቶ ይሄዳል። ጀቡ ስለ ውሻ ድብርት እንድትዘግብ ተነግራ የማይረባ ነገር ማቅረብ ሰልችቷታል። ዋና ጋዜጠኛውን ትሄድና ይህ ሥራ እንደሰለቻት የተሻለ ነገር መስራት እንደምትፈልግ እንዲሁም አንድ ታሪክ ያለው ሰው ስላገኘች ስለ እሱ መስራት እንደምትፈልግ ትነግረዋለች። ስለ ምን እንደሆነ ሲጠይቃት ኤልያኖ የሰጣትን ወረቀቶች ታሳየዋለች። ስለ ሃይማኖት ሁለተኛ እንደማይሰራ ሲነግራት ለምን ስትለው ቄሱ 3 ጊዜ ቂጡ ላይ እንደወጉት ሱሪውን አውጥቶ ያሳያል። ልጁ እግዚአብሔርን ካገኘው ይዘሽው ትመጫለሽ፣ ያለዚያ እዚህ ሀገር ለመኖር ከፈለግሽ ሃይማኖት ጋር አትነካኪ ብሏት ወደ ስራው ይመለሳል። ከሁለት ሳምንት በኋላ መንገድ ላይ ታየዋለች። የሚሰራውን ለማየት ትከታተለዋለች። እሱም ነጠላ ጫማውን ቆልፎ ቤተ እምነት ውስጥ ይገባና ከሚሰበሰበው ገንዘብ አውጥቶ ሲመለስ ይያዛል። ሊደበድቡት ሲል ወርሳዋን ገንዘብ መሰብሰቢያው ውስጥ በማድረግ እሱን ሊያመጣልኝ ነው ብላ ታድነዋለች። ገንዘብ ከወርሳዋ ስለተወሰደ ለጓደኛዋ እንድትመጣላት ደውላ ስትናገር ሰምቶ ብሩን ይሰጣታል። ምን ላድርገው ስትለው ወደ ቤት መመለሻ ነው፣ ቤት ካልተመለሽ ጥሩ ስሜት አይሰማሽም፣ አልቀበልህም፣ አንተስ በምን ወደ ቤት ትሄዳለህ ስትለው በብር ወደ ቤት መመለስ እንደማይችል ይነግራታል። የት እንደሚኖር ስትጠይቀው ትንሽ ካሰበ በኋላ ጣቢያ ይላታል። እንዴት ያስገቡሃል ስትለው ላሳይሽ ብሎ ይወስዳታል። ፖሊስ ያለበት ጋር ሲደርሱ ተመልከች ብሎ ፖሊሱን ይጠራዋል። ፖሊሱም ምንድን ነው ብሎ ሲመለከት መሽናት ክልክል ነው የሚል የተጻፈበት ላይ ሽንቱን መሽናት ይጀምራል። ፖሊሱ ወደ ጣቢያ ይዞት ይሄዳል። ጀቡ በመገረም ሁሉንም ስትመለከት ነበር። ጓደኛዋ ስትመጣ ተከትለው ጣቢያ ይሄዳሉ። ጀቡ ብር ተቀብላ ለፖሊሱ ትሰጠዋለች። ጉቦ መስጠት እንደማይቻል ይነግራታል። ይቀበላታል ወይስ አይቀበላትም? አስተያየታችሁን ኮመንት ላይ ጻፉልኝ። የዚህን ፊልም ቀጣዩን ክፍል የምለቀላችሁ ይሆናል። በጣም የሚገርም ፊልም ነው። ተወዱታላችሁ። ይመቻችሁ።